ومن دروني حاجرو وهو من دروني سايروني بتام تچنكي بحساب بنافكو تاگرو لككي اندال متا لبه فكرون داوسي يزيوم من غيرو مروك يهون امنتين بانتي لاين دالتي يروكو داجي روكوني بتام تچنكي بحساب بنافكو تاگرو لككي اندال متا لبه فكرون داوسي يزيوم من غيرو مروك يهون امنتين بانتي لاين دالتي يروكو داجي روكوني امامي دكا ماشني انشا مدنيا زاين انشو نيلني بيا سرين يني عالم سبب نياني نعمل بزو يامرنيال ينافقني الجواتا شوذو ارمنه سلامنه فكر قطا يمي هنا سلامنه ارمنه منه استي عند انتن عند طياقي لطيقا اون ياقربكو نغير مندنو تشغرو بلا متاسبو استي كراس استي لسمو يا ياسچغربي مكنيات رجيم غيزي تلماماركواچو امست موزيقاوچ يالو ايهنن گن اهون بقرب اهون بيانس 3 كان تريننگ يادركوت بقى 3 كان سامچو انكو امالاقون موزيقا مال قنيت منالبات كا 5 كا 6 غيزي بلاي ميهون نو يوطاهو يمرتكم زفن انجا استيتم لمستت بتام كبار نو نا اهون ياقربكو اقرارب ያለማግነን አንደኛ ዙርም ያሳልፋል በያላስብምና ለኔ እጅግ በጣም የወረደ ነው ከዚህ በፊት ደሴላ የተሰጠን አስተያየት ታስተውሳል ማን ነበር የሰጠ አብርሃም የሰጠን ታስተውሳል ምንድን ነበር ያለ ወደፊት ጥሩ ሙዚቀኛ እንደምትሆን አልጠራጠርም ሙዚቃ የሚጫወት ሰው ታውቃለህ ኪቦርድ የሚጫወት አላለህ አንኔ ግን ሚስቴክ ሰርቻለሁ በራሴ በቲቪ ከተላለፈ በኋላ ሳይው ነው እንትን ያወቁት በኪቦርድ እየተመታል ዘፈነት አቃለህ እንዲያላችሁ ይመስሉኝ ኦርጋን መምታት ትችላለህ እንዲያላችሁ ነው ብል ጥያቄያቸው እናንተ አይ አሁን በቃ አንተ ጋር ትልቁ ችግር መመሰል አንተ ፍላጎት ነው እንጂ በተፈጥሮ የሙዚቃ ድምጽ ሰምተ መጫወት አትችልም ቅኝት እየተከተልክ እንኳን እንትንሽ እንኳን በተወሰነ መልኩ እንኳን ተንሸራቶ ምናምን ሰው ብዙ ነው በቃ ብዙ ነው ችግሮቹ ያንተ እና እነዚህን ችግሮች አሁን እዚህ ቦታ ላይ ለመግለጽ ጊዜ መፍጀት ነው እና በአጠቃላይ አጠገብ ሙያተኛ ያስፈልጋል ባለፈው ጊዜ አብርሃምም ደሴ ላይ ቁጭ አርጎ የነገረ ነበር ካሉት ሰዎች በዛ ጊዜ ተሻለ የነበረው ስለሆንክ ነው ለዚህ ውድድር የመጣው በጣም ከበቂ በታች ነው ለኔ ተሰጠው ላይ ምንም ጥርጥር የለውም ምናልባት ዝም ላዝማቹን ያሁኑን ዘፈን አለ ሙዚቃ ተጫውቶ ችግርም እንደሆነ ነግራለሁ ከተማው ለመርሽ ወይ መንደሩን ሀገሩን መንገዱን ሳይሩን በጣም ተጨንቄ በሐሳብ በናፍቆት አገሩን ለቅቄ እንዳልመጣ ልቤ ፍቅሩን ዳወሰነ ይዘው መንገዱን ምሩቅ የሆነ እምነቴን ባንቺ ላይ እንዳልጥል የሩቆ ዳጅ ሩቆነ ህመሜ ደካማሽኔ አንቺ አመለኛ የዛሬን አንቺው ነይልኝ በያስጠሪኛ የኔ ዓለም ሰበበኛ ነኛ መለብዙ ያምረኛል ይናፍቀኛል ጨዋታሽ ወዙ እሺ ይሄም ያሳየው ነገር የተፈጠሮ ድምጽ ግሮሮ ላይ ያለው ነገር በጣም የሚያምር ነገር ሆኖ ግን በእንደገና ሙዚቃ የማውቅ ለምሳሌ ባንድ ቀኝቱስ ላይ በዛው ቀኝቱስ እየተንሸራሸርክ የመጫወት ችሎታ አለመኖር ነው ለዚህ ደግሞ በጣም ኃይለኛ ሙዚቀኛ ይሄንን በደንብ የሚያቅ ጥሩ ኪቦርዲስት አጠገብ ብዙ ጊዜ ካለና ነገሮች የገቡህለታ በጣም የሚገርም ድምጻይ ነው የሚወጣ አሁንም ደግሜ የምናገር ማለት ነው
አሁን ባለበት ግን አስቸጋሪ ነው ለዛሬው ጥይት ቀይ ነው።